በመስጂዶች መፍረስ ተቃውሞ ወቅት ዛሬም ህይወት መጥፋቱን ማኞች ገልጸዋል። ዛሬ ምንም አይነት ተቃውሞ አልነበረ። ሰው ሰግዶ ልክ ሲበተን ቪዲዮ ሚቀርጻቸው አንድ ካሜራማን ነበረ ከፖሊስ ባልደረቦች ውስጥ። እሱ ሲቀርጽ የተወሰኑ ወጣቶች ለምን ትቀርጸናለህ የሚል ጥያቄ ያነሳቸው አትቅረሱን በሚሉ ልጆች ጋር ግጭት ተፈጠረ። በዚህ ዙሪያ ከተሰናዳው ዘገባ የተቀነጨበን ያስደመጥናችሁ። በሌላ ዘገባ በደብረ ኤልያስ አንድነት ገዳም ግጭት በመቶዎች የተቆጠሩ መነኩሳት ምዕመናንና የመከላከያ አባላት መጎዳታቸው ተገልጿል። የዚህ ዘገባም በምሽቱ ይደመጣል። በሴኔጋል ተቃዋሚ መሪ ኡስማን ሴንኮ ላይ ፍርድ ቤት የሰጠው የጥፋተኝነት ውሳኔ የፍትህ ስርዓቱ ኃላፊነቱን መወጣቱን የሚያሳይ ነው ሲል የሀገሪቱ መንግስት ተናገረ። መንግስት ይህን ያለው ተቃዋሚ መሪው ሰንኮ በአንድ ወጣት ላይ ስነ ምግባር የጎደለው ድርጊት ፈጽመዋል በሚል በቀረበባቸው ክስ በፍርድ ቤቱ የጥፋተኝነት ውሳኔ መሰጠቱን ተከትሎ ነው። የዳካሩ ፍርድ ቤት የተቃዋሚ መሪው ላይ ትላንት ሐሙስ ብያኔን ያሳለፈው ተከሳሹ በሌሉበት ነው። የተከሳሹ ጠበቃ የእስር ማዘዣ አልወጣም ሲሉ፣ የሀገሪቱ ፍትህ ሚኒስትር ደግሞ ጠብቁ ማዘዣ ይወጣል ማለታቸው ተጠቅሷል። የፍርድ ቤቱን ውሳኔ ተከትሎም በዋና ከተማይቱ ዳካርና በሌሎች አካባቢዎች የተቃውሞ ሰልፍ ተቀስቅሷል። የሀገር አስተዳደር ሚኒስትሩ እንዳለው ከተቃውሞ ሰልፉ ጋር በተያያዘ በሀገሪቱ ዙሪያ 9 ሰዎች ተገድለዋል። ኡስማን ሶንኮ የሴኔጋሉን ፕሬዚዳንት ማኪሳል ዋና ተፎካካሪ ተደርገው ይታያሉ። ደጋፊዎቻቸውም የቀረበባቸውን ክስ ለፖለቲካ ዓላማ ነው ሲሉ ይከራከሩላቸዋል። እንደ አውሮፓውያን የዘመን አቆጣጠር በሚቀጥለው ዓመት 2024 ዓ.ም በፕሬዚዳንታዊ ምርጫ እንዳይወዳደሩ ከወዲሁ ለማሰናከል የሚደረግ ሴራ ነው ሲሉም ደጋፊዎቻቸው ይሟገታሉ። እንደ አውሮፓውያን የዘመን አቆጣጠር በ2019 ዓ.ም በተካሄደው ምርጫ ሶንኮ ከፍተኛ የወጣቶች ድጋፍ ይዘው ውድድሩን በሶስተኝነት አጠናቀው እንደነበርም ይታወሳል። የጸጥታ ችግር ባልተለየው የካሜሩን ሰሜን ምዕራብ ለ18 ወራት በተገንጣዮች ታግተው የነበሩ ባህላዊ መሪ ትናንት ሐሙስ ተለቀዋል። መንግስት እንደሚለው ባህላዊ መሪ ፎን ሹሚታንግ የተለቀቁት ከተገንጣዮቹ ጋር ከተደረገ ውጊያ በኋላ ነው። ተገንጣዮቹ ደግሞ በራሳቸው ፍቃድ እንደለቀቋቸው ነው የሚናገሩት። ሞኪ ኬንዴዛ ከያውንዴ ላከውን የዚህን ዘገባ ዝርዝር እንግዱ ወልዴ እንደሚከተለው ያቀርበዋል። ታግተው የነበሩትን ባህላዊ መሪ የአገሪቱ ጦር በውጊያ ማስለቀቁን እንዲሁም በርካታ የተገንጣዩ ቡድን ወታደሮች መገደላቸውን የካሜሩን መንግስት ይገልጻል። የባህላዊ መሪውን ማስለቀቅ መቻላቸው በተገንጣዮች ምክንያት ለዓመታት ውከት ያልተለየውን የአገሪቱ ክፍል ቀስ በቀስ በቁጥጥር ስር እያደረጉ መምጣታቸውን እንደሚያመላክት ባለሥልጣናት በመናገር ላይ ናቸው። ባህላዊ መሪው ሹሚታንግ የታገቱት ራሳቸውን ጄኔራል ኖ ፒቲ ብለው በሚጠሩት የተገንጣዮቹ መሪ ባለፈው ታህሳስ ነበር። ከተገንጣይ ቡድኖቹ አንዱ የሆነው የአምባዞኒያ ህዝቦች መብት ተቆርቋሪ ቡድን መሪ የሆኑት ካፖ ዳንኤል ባህላዊ መሪው ከአምስት ወራት ድርድር በኋላ እንደተለቀቁ ይናገራሉ። የካሜሩን መንግስት 15 የሚሆኑ የኖፒቲ ቤተሰቦችን ባለፈው ታህሳስ ያዘ። ይህ የተደረገው ኖፒቲ ተገዶ ወደ ድርድር እንዲገባና ባህላዊ መሪው እንዲለቀቁ ለማድረግ ነው። የሆነው ያ ነው። ምንም አይነት ወታደራዊ ዘመቻ አልነበረም። ባህላዊ መሪው ተለቀው ለካሜሩን ባለስልጣናት ተሰጡ። የካሜሩን መንግስት ባህላዊ መሪው የተለቀቁት በድርድር ነው የሚለውን ያስተባብላል። ዳንኤል ጨምሮ እንዳሉት ተገንጣዮቹ መንግስት የያዛቸውን የኖፒቲ ቤተሰቦችን በስምምነቱ መሰረት በሚቀጥሉት ቀናት ይለቃል ብለው ይጠብቃሉ። በፈረንሳይኛ ተናጋሪው አብላጫው የካሜሩን ማህበረሰብ መገለል ይደርስብናል በሚል እዳጣኑ የእንግሊዝኛ ተናጋሪ ተገንጣዮች ከስድስት ዓመታት በፊት መሳሪያ አንስተው ትግል ጀምረዋል። በግጭቱ እስካሁን 6000 የሚሆኑ ሰዎች ሲሞቱ 760000 ደግሞ ተፈናቅለዋል። የዩናይትድ ስቴትስ የእንደራሴዎች ምክር ቤት ትላንት ማታ ዩናይትድ ስቴትስ ዕዳ የመክፈል ኃላፊነቷን መወጣት የሚያስችላትን እርምጃ በመደገፍ 63-36 በሆነ ድምፅ በመስጠት የቀረበለትን ረቂቅ አሳልፏል። ዩናይትድ ስቴትስ ይህን እርምጃ ባትወስድ በአራት ቀናት ውስጥ መንግስት ያለው ገንዘብ ተሟጦ ሊያልቅ ከሚችልበት መንገድ ላይ ነበረች። በሁለቱም ፓርቲዎች ድጋፍ የጸደቀው የህግ ረቂቅ በቀጣይ ሂደቱ በፕሬዚዳንት ጆ ባይደን ፊርማ ይጸድቅ ዘንድም ወደ ዋይት ሀውስ ያመራል። የሁለቱም ፓርቲዎች ተወካይ የሆኑ እንደራሴዎች ዛሬ ማታ በጥረታችን ያቆምነውን የምጣኔ ሀብታችንን እድገት ለማስጠበቅ
United States በታሪኳ ለመጀመሪያ ጊዜ እዳዋን መክፈል እንዲሳናት ያደርግ የነበረውን ሁኔታ ለማስቀረት ያስቻለ ድምጽ ሰጥተዋል ነው ያሉት ባይደን። ረቂቁ የዩናይትድ ስቴትስ መበደር የምትችለውን የገንዘብ መጠን የሚወስን አዲስ የብድር ገደብ ጣሪያ ግን አላስቀመጠም። ይሁን እንጂ ጉዳዩ የሚመለከተው የባለስልጣን መስሪያ ቤት የህጉን ተፈጻሚነት የጊዜ ገደብ እንደ አውሮፓውያን አቆጣጠር ከጥር 2 ቀን 2025 ዓመተ ምህረት ድረስ ወዳለው ጊዜ በማራዘም የመጪው ፕሬዝዳንታዊ ምርጫ ከተካሄደ 2 ወራት በኋላ ድረስ እንዲዘልቅ ሊያደርግ ይችላል ተብሏል። በተጨማሪም ረቂቁ አብዛኛው የፌደራል መንግስት ወጪ አሁን ባለው ደረጃ እንዲቆይ የሚጠይቅ ሲሆን ከፊታችን የጥቅምት ወር አንስቶ በሚቀጥሉት የበጀት ወራት 12 ወራት ውስጥ ደግሞ በአንድ የመቶ ጭማሪ ይፈቅዳል። በምክር ቤቱ የአብላጫው መሪ ዲሞክራቱ ቸክ ሹመር እና የሪፐብሊካን ተወካዮች መሪ ሚች ማኮኔል በተመሳሳይ የዕዳ ገደብ ጣሪያ ተፈጻሚነት እንዲታገድ የሚለውን ሐሳብ በመደገፍ ህጉ በፍጥነት እንዲጸድቅ ጠይቀዋል። ማርኪ ማርሻል መርክሊ ፖል This demanded a bipartisan solution. We knew we'd need to come together for a solution like the one that passed tonight. ይህ የሁለት ወገን መፍትሄ የጠየቀ ጉዳይ ነው። ዛሬ ምሽት ያሳለፍነውን ለመሰለ መፍትሄ ወደ አንድ መምጣት ያስፈልገን እንደነበር እንረዳ ነበር። በመሆኑም ቤተሰቦቻችንን ለመደገፍ ጠቃሚ አገልግሎቶች እንዳይቋረጡ ለማድረግና ከሁሉም በላይ ደግሞ ሊከተል የሚችለውን ከፍተኛው ድቀት ለማስቀረት ያስቻለንን ረቂቅ ህግ ለማጽደቅ እዚህ በመገኘቴ ተደስቻለሁ። የህዝብ ተወካዮች ምክር ቤት ረቂቁን ከትላንት በስቲያ ረቡዕ 314 ለ117 በሆነ ድምጽ ማጽደቁ ይታወሳል። የረቂቁ በሁለቱም ምክር ቤቶች ማለፍ መንግስት ለሚያስፈልጉት ወጪዎች በሚቀጥለው አመት አንድ አመት ተኩል ጊዜ ውስጥ ተጨማሪ ገንዘብ መበደሩን እንዲቀጥልና አሁን ካለው የ31.4 ትሪሊዮን ዶላር የዕዳ ገደብ ጣሪያ በላይ የሆነውን ብድሩን የመክፈል ግዴታ እንዲወጣ ያስችለዋል። በህዝብ ተወካዮች ምክር ቤት አብላጫ መቀመጫዎች ካሉት የሪፐብሊካን ፓርቲ ወገን የሆኑት 71 ህግ አውጪዎችና 46 የዲሞክራት ፓርቲ አባላት ረቂቅ ህጉን መቃወማቸውም ተዘግቧል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከቻይናው ምክትል የውጭ ጉዳይ ሚኒስትርና ሌሎች ብሪክስ ከተባለው የአምስት አገሮች የምጣኔ ሀብት ቡድን ከፍተኛ ዲፕሎማቶች ጋር ትላንት አሙስ ደቡብ አፍሪካ ላይ ተገናኝተው ተወያዩ። በኬፕ ታውን የሚደረገው ውይይት በያዝነው የአውሮፓውያኑ 2023 መጨረሻ ላይ ቡድኑ በማስፋፋት ዋና ዋና የዘይት አምራች አገሮች ሳውዲ አረቢያን፣ ኢራንን፣ የተባበሩት ኤሚሬትስን አባል በማድረግ ሀሳብ ይጨምራል ተብሎ ተጠብቋል። ቅንጡ የባህር ዳርቻ በሚገኝበት ሆቴል ከሚደረገው ከዚህ ውይይት አስቀድሞ ላቭሮቭ ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ ያሉበት ቡድን የተባበሩት መንግስታት ድርጅትን ቻርተር በጥብቅ የተከተለ ወይም ለዚህ የቆመ መሆኑን ለማሳየት በጣር ሐሳብ ተናግረዋል። አድማጮች የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን የሰዓቱን የዓለም ዜና ነው። የዩክሬን ባለስልጣናት ዛሬ አርብ ጦር ሰራዊታቸው ዋና ከተማይቱ ኪየቭ ላይ የተንጣጠሩ ከ30 በላይ የሩሲያ ሚሳኤሎችንና ሰው አልባ አውሮፕላኖችን መጥቶ መጣሉን ተናገሩ። የዩክሬን አየር ኃይል መግለጫ አክሎም የአየር መከላከያዎቹ ከ15 የክሩዝ ሚሳኤሎችና 21 ሰው አልባ አውሮፕላኖችን መምታታቸውን ነው ያስታወቀው። በጥቃቱ ሁለት ሰዎች በፍርስራሽ መቁሰላቸውንና ባለስልጣናቱ ጨምረው ገልጠዋል። የብሪታንያ መከላከያ ሚኒስትር የሩሲያ የዩክሬን ወረራ አስመልክቶ በዛሬው ዕለት ባወጣው የደህንነት ጉዳዮች መረጃ ሩሲያ በአሁኑ ወቅት ድንበሯን ማጠናከር ወይስ በኃይል በያዘቻቸው የዩክሬን ቦታዎች ጦሯን ማጎልበት የሚለውን አስመልክቶ ስለምትወስደው ውሳኔ በእጅጉ እያመነታች ነው ብሏል። ይህ በእንዲህ እንዳለ ትናንት አሙስ የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ አንዳንድ የአካባቢው ነዋሪዎች ኪየቭ ከሚገኝ መጠለያ መጠለል ቢፈልጉም ስፍራዎቹ ተዘግተውባቸው እንዳገኟቸው ዘገባዎች የሰጡትን አስተያየት ተመልክተው ምላሽ ሰጥተዋል። መጠለያ ስፍራዎቹ ዘወትር ዝግጁ ሆነው እንዲገኙ ማድረግ የየአካባቢው ባለስልጣናት ልዩ ኃላፊነትና ግዴታ ነው። የግዴታ ወይም ኃላፊነት ቸል ተብሎ ከተገኘ ሰዎች ተጎድተው ማየት በጣም ያማል። የግዴታ ሳይጠበቅ ከቀረም ኃላፊነታቸውን ያልተወጡ ወገኖችን ለፍርድ ማቅረብ ቀጥተኛው ኃላፊነት የህግ አስከባሪው አካል ነው ብለዋል። በተጨማሪም ትላንት አሙስ ኪየቭ ላይ በተነጣጠረ የሩሲያ ሚሳኤል ጥቃት
አንድ የ9 አመት ታዳጊና እናቷን ጨምሮ ቢያንስ 3 ሰዎች ሲገደሉ ሌሎች 16 መቁሰላቸውን የዩክሬን ባለስልጣናት ተናግረዋል። እንደ አውሮፓውያን የዘመን አቆጣጠር በየወሩ የሰኔ መጀመሪያ በዓለም ዙሪያ በርካታ አገሮች የህፃናት ቀን መታሰቡን ተንተርሶ በዕለታዊ ንግግራቸው ይህን አስመልክቶ አስተያየት የሰጡት የዩክሬኑ ፕሬዚዳንት ዜለንስኪ አሸባሪው መንግስት በዚህ ቀን እንኳን ሳይቀር የአንዲት ዩክሬናዊት ታዳጊ ህይወት ቀጥፏል ሲሉ ተደምጠዋል። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ትላንት በአየር ኃይል አካዳሚ ምረቃ ስነ ስርዓት ወቅት በስፍራው በነበረ አሸዋ ያዘለ ከረጢት ተደናቅፈው ወደቁ። ባይደን ድንገቱ በደረሰበት ወቅት ከኮሎራዶ ክፍለ ግዛቷ የኮሎራዶ ስፕሪንግስ ከተማ ስነ ስርዓቱ በመካሄድ ላይ በነበረበት ስፍራ ከመድረኩ ፊት ለፊት ቆመው የተመራቂዎችን እጅ በመጨበጥ ሰላምታ ከሰጡ በኋላ ወደ መቀመጫቸው በመመለስ ላይ ነበሩ። ወዲያውኑም በአንድ የአየር ኃይል መኮንንና በሁለት ልዩ የፕሬዝዳንታዊ ጥበቃ አገልግሎት ሰራተኞቻቸው ድጋፍ ከወደቁበት በመነሳት ወደ መቀመጫቸው አምርተዋል። በዩናይትድ ስቴትስ ፕሬዝዳንቶች ታሪክ በእድሜ ከሁሉ አንጋፋ የሆኑት የ80 ዓመቱ ባይደን የክብረ በዓሉን መጨረሻ ለመከታተል ከወደቁበት ተነስተው ወደ መቀመጫቸው ከመመለሳቸው በፊት ለሥነ ሥርዓቱ የተጋበዙት ልዑካን አባላት ጨምሮ በስፍራው የነበሩ ተመልካቾች ሁኔታውን በጭንቀት ሲከታተሉ ተስተውለዋል። ፕሬዚዳንቱ አመሻሹ ላይ ወደ ዋይት ሃውስ እንደተመለሱ ዱብ ዱብ በሚል አይነት እንቅስቃሴ የአሸዋ ከረጢት ተቀለለኝ ሲሉ ፈገግ ብለው ለጋዜጠኞች ስለ ድንገቱ ተናግረዋል። ባይደን ከወደቁበት መድረክ አቅራቢያ ለፕሬዚዳንቱ ለተመራቂዎች ያሰሙት ንግግር የሰፈረበት መሳሪያ ለመደገፍ ተብሎ የተቀመጡ 2 አነስተኛ ጥቋቁር የአሸዋ ከረጢቶች ነበሩ። በኦሮሚያ ክልል የሸገር ከተማ አስተዳደር የተፈጸመውን የመስጂዶችን ማፍረስ በማውገዝ በዛሬው አርብ የጁማ ስግደት ስነ ስርዓት መጠናቀቅ በኋላ በተለያዩ የኢትዮጵያ አካባቢዎች በቀጠለው ተቃውሞ በጸጥታ ኃይሎች በተወሰደ እርምጃ የሞትና የአካል ጉዳት መድረሱ ተገለጸ። በታላቁ አንዋር መስጂድና አካባቢው በነበረው ክስተት ቢያንስ የአንድ ሰው ህይወት ማለፉንና በርካቶች መጎዳታቸውን አንድ እማኝ ለአሜሪካ ድምጽ ገልጿል። ከማለዳ ጀምሮ በአካባቢው ከነበሩ የጸጥታ ኃይሎች ተኩስ መሰማት እንደጀመረ ከመስጂዱ ያደጋ ጊዜ ያዛን መልእክት መተላለፉን ተከትሎ በሌሎች መስጂዶችም የተቃውሞ እንቅስቃሴ መደረጉን እማኙ አብራርተዋል። የዛሬው የተቃውሞ ድምጽ የተሰማው በመስጂዶች ፈረሳ ጉዳይ ከመንግስት ጋር እየተነጋገረ መሆኑን ጠቅሰው ህዝበ ሙስሊሙ ከተቃውሞ እንቅስቃሴ በመታቀብ ውጤቱ እንዲጠባበቅ የእስልምና ጉዳዮች ጠቅላይ ምክር ቤት በጠየቀ ማግስት ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ በደረሰው ጉዳት ማዘኑን አስታውቋል። በተያያዘ ዜና የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ሳምንት በነበረው ክስተት የሁለት ሰዎች ህይወት ማለፉን ገልጾ የጸጥታ ኃይሎች ያልተመጣጠነ የኃይል እርምጃ ከመውሰድ እንዲቆጠቡ ጠይቋል። ኬኔዲ አባተ ዝርዝሩን ይዟል። ዛሬ ከሶላት በኋላ በአንዋር መስጂድ የነበረውን የተቃውሞ እንቅስቃሴና የፖሊስን እርምጃ በተመለከተ ጉዳዩን ሲከታተል መዋሉን የገለጸ አንድ እማኝ ለአሜሪካ ድምጽ አስተያየቱን ሰጥቷል። ለደህንነቱ ሲባል ማንነቱ እንዳይገለጽ የጠየቀው አስተያየት ሰጪው በአንዋር መስጂድና አካባቢው ከነበረው ተቃውሞ ጋር በተያያዘ ፖሊስ በወሰደው እርምጃ የአንድ ሰው ህይወት ማለፉን እንዳረጋገጠ ተናግሯል። አንዋር መስጂድ ግቢ ውስጥ ተዘግቶባቸው ካሉ ልጆች ጋር በተደጋጋሚ እደዋወል ነበር። አንድ ልጅ እስካሁን ሬሳው አልተነሳም፣ እዛ ነው ያለው። መነሻ የነበረው ዛሬ ምንም አይነት ተቃውሞ አልነበረም። ሰው ሰግዶ ልክ ሲበተን ቪዲዮ የሚቀርጻቸው አንድ ካሜራማን ነበረ ከፖሊስ ባልደረቦች ውስጥ። እሱ ሲቀርጽ የተወሰኑ ወጣቶች ለምን ትቀርጸናለህ የሚል ጥያቄ ያነሳል። አትቅረጹን በሚሉ ልጆች ጋር ግጭት ተፈጠረ። ከዛ እሱ ከሮ ግጭቱ ሲገባ እዛ የታጠቀው የጸጥታ ኃይል ገብቶ እርምጃ መውሰድ ይጀምራል። የጸጥታ ኃይል አስቀድሞ እዛ ነበረ ማለት ነው? ሶላት እየተካሄደ እያለ ነበር። በጣም በከፍተኛ ቁጥር ያለው የጸጥታ ኃይል የታጠቀ አካባቢው ላይ ነበር። ወደ ግቢው ውስጥ አልገቡም እንጂ የጸጥታ ኃይሉ ውጪ ላይ ሆኖ ከህንፃ ላይ ምናምን ሆኖ ጥይት ተኩስ ነበር፣ አስለቃሽ ጭስ ነበር። ከዛ ብዙ ሰው ተጎድቷል። አንድ ጀናዛም አለ እዛው የሞተ ሰው። ከዛ በኋላ ግን ፈልገው ሰው ስላለ አትወጡም በሚል ግቢውን አጥረውት ያሉት የተወሰኑ ከውስጥ ተመርጦ የሽማግሌ ቡድንም ሂደው አናግሯቸው ነበር። የምንፈልገውን ሰው ካልሰጣችሁን አትወጡም የሚል ምላሽ ነው የጸጥታ ኃይሉ የሰጠው።
زاری تفت امسله تبالو یه سوهیوت متفات نسل درس او گودات یا آمریکا دمت اسکا هن که جلال تیا کلمات علتال چلم. هنوم درگیتو که تفت امک قویت ابو حالات یه توسنو تگوچوچ له کم نب امبولانس مو وسدات چون امانیا چنگل توال. کزیوچ به اصلک آشچ اس گوداتی درس باچون نه به مسجدو که ترگی بیوست یا لوبرکات تام امنان یک علامت ایک اسکتک ادابت که مشتو اسراول ساعت که هایدایک آدرس اندیوت اندال تفت ادلات چو مبرار توال. که امانیا چن استیت بالای آن نگر نچو به سفرای لو آن دیه امنت و باتم منانوس که هن درس که گیبیال و توم بلوال که گیبیون دیوتو ناو دبیتا چون دیه دل مدرگ که تا تاکالات گرنگ کریت در رگم خونم نگرانال یتیو پس لمن نگود دوست دکلای مکربت پریزیدنت یه شه حاجی ابراهیم لیوام مکاری خونت استاد ابوبکر احمد مکه آنوس من سات کبابی به فیس بک که تا چولای باس فروت صحف به آنوار مسجد به نتوان سگاجو چلای به توسط یه هایلر مجبور کات مسلم چرای گرات در سوال آنهم درسیه که من نر داده مغناطیسی آلچالو بزونه چوبلوال امبولانس دیگبام تیک آن بر زاره به آنوار مسجدیت فتران کسته تکتلو به آدگاگیزی می درگیه آزانت ریک مسجدو مسماتون یه نگران امانیاتن یه تکتلو برای روز مسجدو چم تک آموی مسماتن کسک آسین دن برگل سوال یه نگر سیفتر و کفتن یهونی تا دلگاتی است سیگبام منانو یا آنوار مسجد یه درسولین کری با آدگاگزی یا آزانت رید در نگار سون نگار آزانت بلوه گن اهم دست کموال چالم یه تسر لون نگار کانوار مسکید وچ نبره یست که اومی ماست ماتین کسی کاسی مسالمه ویدال مسکید لای آنوار مسکید کت سامه بحالا سامی چالو یا سامی توسنه کالده که بحالا نبرو بندزیاک کبابی به اورومیا کلیل شگر که تماستر در روست اتفت امون یه مسجید وچ فرس ها به موگز به عدی ساوای امنتو تک تایو چه تک اومو دمت سیاست مو یه زاری و لولت تنیا گیزی نو بلفو عرب گمبو تسرس منتم که سولات به حالا به انوار مسجید یه تک اومو دمت مسماتو نا پولیس بوست دور می جای ولت سو وچیوت اندالفه مگلزوی تاوکال زاری نبرون کستت نا یه در رسون گودات به تملکته اسکاهون که من گستاکال یه تست مگلچ امیخون استه تلم یا امریکا دمت ام یه عدی ساوا پولیسن استایت لامغنتی در رگو مکرر لگیزوال تساکم. بازاری ولت که عادی سبابت چماری به تلاعیو یتیوب اکتاموچم حزب مسلمو یه تک آمو دمت مسلماتون که تلاعیو منچوچ مار رگاگت چلنال. یتیوب ایمانو تک آمد گوا ایباوت آمگلچا. زاری به آنوار مسجد به در رسو گودات یت سمون حزن گل توال. به مسجدو ایمانو تک آمو سیاس سما به تو سده یه حیلر مجا که فتنیا گودات مدرسون که تلاعیو مر رجاو چندات ار رگلز او گوا ایو که زاری بات چماری با لفو سامنت می در رسو موت نا گودات انداسات سنواستاو قوال یه زاریو یه تک آومو دمت ایت سمو یه ایتیوپی اسلم نا گودوش تک لای مکر بیت یه فررسو مسجیدو چن گودای بتا ملکتا که فیدرال منگستگار وی یه تی یاد رگن دمی گنگل چو حزب مسلمو یه تک آومو کس کاسی کماد رگ تک اتبو یه وی یتون ود ایتن دیت ابا بک بیت ایک اما گستنو به تیازه مر رجابا لفو سامنت بانوار مسجید اتفت ارون کستت نای در رسون گودات بمات آرات لای مخونون یکلت او یه ایتیوپی اسباوی مبتوچ کومیشن یه من گست یزت تا کالات آلاس فلاگی نا تمت ات انگیل هونه حیل یه متکم ازمامیا یه چمره ممتاتون گلتو بزیم سابیا بس وچ لای اسکموتی میدرس یه سب آوی مبتوچت یه تفت امنو بلوال یه سمکو یه سب آوی مبتوچ کتتل نا یه مرمرا سرا کفل یه ریجن دایرکتر سلام آوی تگرمائی یه ولی سعی میکنیم تو مالشی تمرکز کنیم ولی لعو گذاشت و چند تمرکز کردن کمی یا میمیرکت اتفاق کرده تو چند داش میشه تو بتری کنن مرنا رو بهیت نیستون از سویی کنن که من ناتو کاوی هنر مالش نم. اون گذی یا بتری دزی سلامی هونی تلاعیو بتری هایمانو تبی تمرکز توی تلاعیه یا سلامی سخت مونه ویت کامو مونه میکه گذاشو سویش موش بدنی رو بسکلیم گذیم گست تا کرده تو گذی بکفتنیا کنن کاکی نه کفتنیا رفی نتیت سمو تمرداتانی هونه ارمجانو به موسیتونو یه تانگر نامارگا کتنه باچو مالتنو بهترین دزی هسته کشت سیوانو به تام بزو سوبت سوبت تکن دزی هنه چرم
እርምጃ ሲወሰዱ በሚደረገው ግፊያ እንደዚሁም እርስ በርስ መረጋጋት ብቻራሱ የሰዎች ህይወት አጋጣሚ እንዳለ ከዚህ በፊትም እንደ አድዋው አይነት በዓል በሚከበርበት ወቅት ኢትዮጵያ የተከሰቱ ክስተቶች ምሳሌ ሆኗል ብለን እናምናለን። ለሰው ህይወት እልፈትና አካል ጉዳት ተጠያቂ የሆኑ የጸጥታ አካላት ተለይተው በህግ እንዲጠየቁ፣ በቁጥጥር ስር የዋሉ ሰዎች ወንጀል ስለመፈጸማቸው በቂ ጥርጣሬ ከሌለና ተአማኒ ክስ የማይቀርብ ከሆነ በአፋጣኝ እንዲለቀቁ ወይም የዋስትና መብታቸው እንዲከበር ሲልም ኮሚሽኑ ጠይቋል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ። ኬኔዲን ለቀደመው ዘገባ እናመሰግናለን። በተያያዘ መረጃ ይሄ ዘገባ ከተጠናቀረ በኋላ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ባወጣው መግለጫ በአንዋር መስጂድ ውስጥ አንድ ህይወት ያለፈ ሰው እንደነበረ አረጋግጧል። ሟቹን ጨምሮ በመስጂዱ ውስጥ የነበሩ በርካታ ሰዎች እንዲወጡ ተደርጓል ሲልም ከአንድ ሰዓት በፊት ባወጣው መግለጫ ላይ አስታውቋል። ጉዳቱ የደረሰባቸውም ከመስጂዱ ወጥተው ወደ ሆስፒታል መወሰዳቸውን ገልጿል። ጃም ዞን ደብረ ኤልያስ ወረዳ ደጎልማ ቀበሌ በሚገኘው በደብረ ኤልያስ ብሔረ ብፁዓን መልከ ስላሴ አንድነት ገዳም ውስጥ እና አካባቢው በተፈጠረ ግጭት ከሲቪሎችም ሆነ ከኢትዮጵያ መከላከያ ሰራዊት አባላት መካከል በመቶዎች የተቆጠሩ ሰዎች መጎዳታቸውን ነዋሪዎችና የሆስፒታል ምንጮች ለአሜሪካ ድምጽ ተናግረዋል። የደብረ ኤልያስ ወረዳ የሰላምና ጸጥታ ጽፈት ቤት ስለ ግጭቱ ባወጣው መግለጫ ገዳሙ የታጣቂዎች መሸሸጊያ በመሆኑ የኢትዮጵያ መከላከያ ሰራዊት በገዳሙ ውስጥ ልዩ ዘመቻ ማድረጉንና በገዳሙ ላይ ጉዳት አለመድረሱን ገልጿል። ለጸበል በገዳሙ ውስጥ እንደነበረና ውጊያ ሲል በጠራው ግጭት በደረሰበት የጥይት ምት እግሩ መቆረጡን በደንበጫ ከተማ በሕክምና እየተረዳ የሚገኝ አንድ ታካሚ ነግሩናል። ስማቸው እንዳይጠቀስ የፈለጉ የደብረ ኤልያስ ሆስፒታል ሐኪም ካለፈው ሳምንት ሐሙስ ጀምሮ ከ200 የማያንሱ የመከላከያ ሰራዊት አባላት ቆስለው ወደ ሆስፒታሉ መግባታቸውና ከነርሱም ውስጥ 10 ያህሉ ሕይወታቸው ማለፉን ገልጸውልናል። በጉዳዩ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሕዝብ ግንኙነት መምሪያ ትናንት ማምሻውን በወጣው መግለጫ ጠቅላይ ጽሕፈት ቤቱ ጉዳዩን አጣርቶ በቅርብ ቀን ለምእመናኑ ሙሉ መረጃ ለመስጠት እየሰራ እንደሚገኝ በፌስቡክ ገጹ አስታውቋል። በአሜሪካ ድምጽ ዘጋቢዎች የተሰናዳውን ዘገባ ኤደን ገረመው እንደሚከተለው ታስደምጠናለች። በአማራ ክልል በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ በደልጎማ ቀበሌ በሚገኘው የደብረ ኤልያስ ብሔረ ብፁዓን መልክዓ ስላሴ አንድነት ገዳም ውስጥ ከፍተኛ ግጭት መከሰቱ የተሰማው ባለፈው ሳምንት ሐሙስ ግንቦት 17 ቀን 2015 ዓ.ም ነበር። ስማቸው እንዳይጠቀስ የጠየቁን የደብረ ኤልያስ የመጀመሪያ ሆስፒታል ሐኪም ለአሜሪካ ድምጽ እንደተናገሩት ካለፈው ሐሙስ አንስቶ እስከ ትላንት ወደ ድረስ ወደ ሆስፒታሉ ለመጡ ከ200 በላይ የመንግስት የጸጥታ ኃይሎች የሕክምና እርዳታ ማድረጋቸውን ገልጸዋል። ቆስሎ ከመጡት የጸጥታ ኃይሎች መካከልም የ10 ያህሉ ሕይወት ማለፉንም አስታውቀዋል። ባለፈው ሐሙስ አካባቢ ጀምሮ ነው መምጣት የጀመረውና እስካሁን እስከ ትናንትና ድረስ ከ200 በላይ ቁስለኛ ነበረ። እኛ ጋር ከደረሱ በኋላ ወደ 10 አካባቢ ሞተዋል። እኛ ጋር ሳይደርሱ መንገድ ላይ ብዙዎች እንደቀሩና እዛውም በርካታ ሰው እንደሞተ ነግረዋል። አለ ስለም ስናክማቸው የመንግስት የጸጥታ ኃይሎች ወይም የሀገር መከላከያ ሰራዊቶች ናቸው እስካሁን እየመጡ ያለኝ ሀገር ቁስለኞችም እሱ ናቸው። በግጭቱ ቆስለው ወደ ሆስፒታሉ ከገቡት ውስጥ ከመንግስት የጸጥታ አባላት በቀር ንጹሃን ዜጎችን አለማየታቸውን ሐኪሙ አክለው ገልጸዋል። በገዳሙ ውስጥ ከአንድ ዓመት በፊት ጸበል ለመጸበል ገብተው ፈውስ በማግኘታቸው እስካለፈው ማክሰኞ ድረስ በገዳሙ መቆየታቸውና አሁን ግን በተደረገው ውጊያ ምክንያት አንድ እግራቸው ተቆርጦ በደንበጫ ሆስፒታል ውስጥ ሕክምና እየተደረገላቸው ያሉ ታካሚ ለአሜሪካ ድምጽ የነበረውን ሁኔታ ሲያብራሩ ባለፈው ሳምንት ሐሙስ ለሊት ላይ ወደ ገዳሙ ከባድ መሳሪያ መተኮስ መጀመሩንና ይኸው ተኩስ ውሎ አድሮ እስከ ማክሰኞ መዝለቁን ተናግረዋል። ሐሙስ ለአርብ 9 ሰዓት ጀምሮ ከበቡንና ከዚያ ቢያንስ ከገዳሙ 5 ኪሎ ሜትር ርቀት ያክል በጣም ከባድ መሳሪያ ጠመዱ። በአንዱ አካባቢ ደግሞ እስከ 50-60 የሚሆን መትረየስ ስናይፐር ዲሽቃ የሚባለው ጠምደዋል። ምንም ነገር የለም፣ ዝም ብለው መጨፍጨፍ ያዙ።
በብሔረ ብፁዓን መልክዓ ሥላሴ አንድነት ገዳም ውስጥ በእርሻ ሥራ የሚተዳደሩ ከ500 እስከ 600 ማህበረ መነኮሳት የአብነት ተማሪዎችና ሌሎች ማህበረ ምእመናን በቋሚነት እንደሚኖሩበት ይገመታል ያሉት እኚሁ ጉዳተኛ ታካሚ ቁጥራቸው በውል የማይታወቁ ጸበልተኞችም በቅጽሩ እንደሚገኙ ተናግረዋል። ካለፈው ሳምንት ሐሙስ እስከዚህኛው ሳምንት ማክሰኞ በነበረው የከባድ መሳሪያ ድብደባ ብዙ መነኮሳትና የአብነት ተማሪዎች እንዲሁም ጸበልተኞች ለሞትና ለአካል ጉዳት ተደርጓል። ከድብደባው ተርፎ በገዳሙ አቅራቢያ ወደሚገኘው ተምጫውን ዘይት ተሰደዱትም በምን ሁኔታ ላይ እንዳሉ እንደማያውቁ ተናግረዋል። በእሳቸው ላይ ጉዳት ስለደረሰበት ሁኔታ ሲያስረዱ ማክሰኞ ለት ወደ ገዳሙ በተተኮሰ ከባድ መሳሪያ አንድ እግራቸው መቆረጡንና በደንበጫ ሆስፒታል ሕክምና እየተደረገላቸው እንደሆነ ጠቁመው ከርሳቸው ጋራ 3 የአብነት ተማሪዎች ቆስለው ወደ ሆስፒታል መግባታቸውና ከእነሱም 2 ለከፍተኛ ሕክምና ወደ ደብረ ማርቆስ መላካቸውን ጠቁመዋል። እነዚህ የቆሉ ተማሪዎች ከ40 እስከ 50 የሚሆኑ ነበሩ። በህይወት ያሉት 53 ብቻ ናቸው። እነሱም ተጎድተዋል፣ ሌሎች አልቀዋል። ከዛ ብዙና እስከ እሁድ እስከ ሰኞ ድረስ ጨፈጭፉ ነበር እና እነዚህ ጸበልተኞች የተጎዱት በገዳሙት ሁሉ የሚያርፉበት የሚመገቡት በገዳሙ ነፃ ነበር የሚመግብ ያን የሚመገበውን ህዝብ ላይ ጭፍጨፋ አደረጉ፣ አቃጠሉ። ከዚያ ውጭ የተመቱት የተጎዱት ዘው እየበረውን በየዘው በየአካባቢ አፈር መሬታቸው እንኳ ጠፍቶ እንግዲህ እንደዛ ሞራም የሚሄዳቸው ምን ይሆን አናውቅ። እኛ ግን እንደ እግዚአብሔር መልካም ፈቃድ በየገደሉ በየሆ ተንከባለን ወጠን አሁን ስዳር ያለው የአይንማኝ አቶ ጌትዬ ያለው ለአሜሪካ ድምጽ ሲናገሩ የመከላከያ ከባድ ተሽከርካሪዎች በአካባቢው ሲንቀሳቀሱ መመልከታቸውን አስረድተዋል። ሐሙስ ለት የነበረውን አላውቅም፣ ግን አርብ ለት አመሻሽ ጀምሮ ቅዳሜ ለት እሁድ ለት ሰኞ ለት ሙሉ ጦርነቶች እንደነበሩ አውቃለሁ። ማለት ግልጽ የሆነ ውጊያ ማለት ነው። መከላከያ ከፍተኛ የሆነ ቁጥር ያለው ኃይል አስገብቶ 2-3 የሚሆኑ ካሚዮን የመከላከያ መኪናዎች ተሳቢዎች ናቸው ሲገቡ የነበሩት። ስለዚህ ኃይል እየተካ እየቀየረ ዋጋ እንደነበር ውስጥ እዛው ውጊያው ላይ ከነበሩ ሰዎችን ሰምቻለሁ። ባይን ደግሞ መኪናው ሲያልፍ ሲወጣ ሲገባ ተመልክቻለሁ። እና የተወሰኑ ፋኖች ገዳሙን አናስደፍርም፣ በጦር አናስመታም በሚል ገዳሙ ውስጥ ገብተው ሲዋጉ ውለዋል ባልኳቸው ቀናት። በግጭቱ ቆስለው በደንበጫ ሆስፒታል ሕክምና እየተከታተሉ ያሉት ግለሰብ አያይዘው እንደሚሉት ወረዳውና የዞን ባለስልጣን ደግሞ ወደዛ ሆነና ፋኖ ይባላል የፋኖ እየጸለያችሁ አሉ። እኔ አልጸልይም ምን እየጸልያለሁ ሲሏቸው ያለበለዚያ አሉና የመከላከያ መጥቶ ደፍ ስማቸው እንዳይጠቀስ የጠየቁን ሌላው የአካባቢው ነዋሪ ወደ ቀበሌዋ የገቡ የሀገር መከላከያ ኃይሎች ወደ ገዳሙ ተኩስ መክፈታቸውና በዚህም ሳቢያ በገዳሙ ውስጥ የነበሩ መነኮሳት እንዲሁም ሴቶችና ህጻናት መሞታቸውን ተናግረዋል። መነኮሳት ህጻናት ነበሩ አብረው የቀበሌ ወረዱ አብዛኞቹና ሲታወቁ ዘክብ ለምንኔ ወጣቶቹም አብዛኞቹ ወጣቶቹ ቀንትራ ምናምን የገቡ ነበሩ። ምንደም በጣም ከልሲኝ ደግሞ አይተራል። ነዋሪነታቸው በደብረ ማርቆስ ወረዳ የሆኑና የገዳሙን ጉዳይ በቅርበት የሚከታተሉ ሌላ ነዋሪ የአንድነት ገዳሙ ከደብረ ኤልያስ ወረዳ ጽህፈት ቤትና ከምስራቅ ጎጃም ሀገረ ስብከት ጽህፈት ቤት ጋር አለመግባባት እንዳላቸው እንደሚያውቁ ጠቅሰው መንስኤውም በአንጋቾች ይጠበቃሉ ከሚባሉትና የማጥመቅ አገልግሎት ከሚሰጡት አባት ጋር እንደሚያያዝ ተናግረዋል። የደብረ ኤልያስ ወረዳ ጽህፈት ቤት ከትላንት በስቲያ ረቡዕ ባወጣው መግለጫ ገዳሙ የሃይማኖት አባቶችን የሀገር ሽማግሌዎችንና የመንግስት ባለስልጣናትን በመግደል ተጠያቂ የሆኑ የተወሰኑ ታጣቂዎች በህግ ላለመጠየቅ መሸሸጊያና ወታደራዊ ማሰልጠኛ ሆኗል ሲል ጠቅሷል። የገዳሙ አባቶችም ይህን ድርጊት እንዲያስቆሙ መጠየቁንም አውስቷል። ወረዳው በመግለጫው የኢትዮጵያ መከላከያ ሰራዊት በገዳሙ ውስጥ ልዩ ዘመቻ በማድረግ አስፈላጊውን እርምጃ መውሰዱንና በገዳሙ ላይ ጉዳት አለመድረሱን አስታውቋል። የምስራቅ ጎጃም ዞን ሀገረ ስብከት ስራ አስኪያጅ መልአከ ሰላም ግዛቸው ስለወንድም ለአሜሪካ ድምጽ እንደተናገሩት በደብረ ኤልያስ ብሔረ ብፁዓን መልክዓ ሥላሴ አንድነት ገዳም የተፈጠረውን ችግር ወደ ቦታው ተጉዞ ለማጣራት በመጪው እሁድ እቅድ ተይዟል ብለዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመንበረ ፓትርያርክ
ጠቅላይ ጽፈት ቤት የህዝብ ግንኙነት መምሪያ ትላንት ማምሻውን በፌስቡክ ገጹ ላይ እንዳስታወቀው የደብረ ኤልያስ ብሔረ ብፁዓን መልክአ ሥላሴ አንድነት ገዳምን በተመለከተ የመንበረ ፓትርያርክ ጠቅላይ ጽፈት ቤት ገዳማት አስተዳደር መምሪያ ከምስራቅ ጎጃም ሀገረ ስብከት ጽፈት ቤት ጋር በመገናኘት ተፈጸመ የተባለውን ችግር በተመለከተ በዝርዝር የማጣራት ስራ እያከናወነ ይገኛል ብሏል። የመንበረ ፓትርያርክ ጠቅላይ ጽፈት ቤትም በማዕከል ደረጃ ከመመለከታቸው አካላት ጋር በመነጋገር ላይ እንደሚገኝ ጠቅሶ ዝርዝር ሁኔታውን በቅርቡ ለምእመናን እንደሚያሳውቅ አመልክቷል።